ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 2 ኤኮሎጂ በሚለው ዩኒት ውስጥ biodiversity በሚለው ሴክሽን ውስጥ what are the effects of agriculture on biodiversity የሚለውን ርዕስ ይዘንላችሁ ቀርበናል። ባለፈው ቪዲዮአችን ዲፎረስቴሽን በባዮዳይቨርሲቲ ላይ ተጽዕኖ እንዳለው አይተናል። በተጨማሪ አግሪካልቸርስ እንዴት ነው በባዮዳይቨርሲቲ ላይ ያለው ተጽዕኖ የሚለውን እናያለን። The effects of large-scale agriculture often allow the same pattern. ግብርና large-scale agriculture ሁሉ ጊዜ ፓተርኑ አንድ አይነት ነው። አንድ አይነት ፓተርን ነው ማለት biodiversity ኪፕ ያደርግም ማለት ነው። ያ ማለት ምንድነው? large areas of land are given over the production of just crop plants such as maize or other cereals. This inevitably bring a reduction in biodiversity for several reasons. ስለዚህ ግብርና በሚካሄድበት ጊዜ የግብርና ምርቶች ተመሳሳይነት ያላቸው ክሮፕ ፕላንቶች እና ሜዝ ኦር አዘር ሲሪያል ፕላንትስ ሊሆኑ ይችላሉ። እነዚህ ምርቶችን ማምረት ደግሞ በተለያየ መንገድ ባዮዳይቨርሲቲያችንን ሊቀንስ ይችላል። ይህ የሆነበት ምክንያት አንደኛ the area is dominated by just one species. ኤሪያው በአንድ ስፒሺስ ብቻ ዶሚኔት ስለሚሆን ይህ ደግሞ drastically reduce the number of niches for the other organism to fill. ስለዚህ አንድ የሆነ ስፒሺስ ከሆነ ያለው በዛ ስፒሺስ ውስጥ ደግሞ የሚኖሩት ወይም ያ ስፒሺስ ፕላንት ስፒሺስ ሊሆን ይችላል በዛ ውስጥ ለመኖር የሚመቻቸው ለተወሰኑ አዘር ኦርጋኒዝሞች ሊሆኑ ይችላሉ ያን ቦታ ኦኩፓይ ሊያደርጉት የሚችሉ ከዛ አንፃር ስፒሺስ ይቀንሳና ሁሉ ጊዜ አንድ አይነት ምርቶችን ማምረት። ሌላው ኦርጋኒዝም that might live there are regarded as pests. በግብርና ውስጥ የሚኖሩት ደግሞ የምንኖሩት ኦርጋኒዝሞች ደግሞ እነዛን ኒቹ ወይም ኢንቫይሮንመንት ሰርቫይቭ ለማድረግ የሚመቻቸው በአብዛኛው ጊዜ ምኖች ሊሆኑ ይችላሉ ፔስትስ ሊሆኑ ይችላሉ አረሞች ሊሆኑ ይችላሉ የሚኖሩት እነዚህ አረሞች ደግሞ they reduce the crop yield የክሮፕ ይልዱን ስለሚቀንሳ so they are controlled by the use of pesticide. እነሱን ደግሞ በጸረ አረም ወይም በጸረ አኒማሎችን ቢሆኑ በጸረ አረምና በጸረ ተዋሲያን ይጠፋሉ ማለት ነው። ከነዚህ አንፃር ግብርና ራሱ ምን እንደው ስፒሺስን ይቀንሳል ማለት ነው። because በግብርና ውስጥ የምናመርታቸው some maize or cereal crop ናቸው። በእነዛ ውስጥ ደግሞ ሰርቫይቭ አድርገው የሚኖሩ የተወሰኑ ስፒሺሶች ወይም ኦርጋኒዝሞች ናቸው። ከነዚህ ኦርጋኒዝሞች መካከል ደግሞ አረሞች ሊሆኑ ይችላሉ። አረሞች ደግሞ ገበሬዎቹ ፕሮዳክሽናቸውን ስለሚቀንስባቸው እነሱን እንደገና በጸረ አረም ያጠፏቸዋል። ሌላው head growths are removed to create bigger and more productive fields. This reduces still further the number of habitats and niches, therefore reduce the biodiversity of the area. ሌላው በዛፍ አካባቢ ዛፍ እርሻ ያለባቸው ቦታ ላይ የዛፍ አጥሮች ሊኖሩ ይችላሉ። የተለያዩ ዛፎች ወይም ሽረብስ ሊሆኑ ይችላሉ። ሞር ኤሪያ ለማግኘት ሲሉ እነዛን አካባቢዎችን እንደገና ገበሬዎቹም ሊያረጓቸው ይችላሉ ሊመነጥሯቸዋል። በዚህን ሰዓት ምንድነው number of habitats and niches ምን ይሆናል reduced ይሆናል። numbers of habitats and niches reduced ማለት ደግሞ biodiversity ቀነሰ ማለት ነው። ሌላው other changes in agricultural practice have also had major effects on the biodiversity. ሌሎችም ከነዚህ በተጨማሪ ሌሎች ኢፌክቶች አሉ በአግሪካልቸር ላይ ፕራክቲስ የምናደርጋቸው ባዮዳይቨርሲቲን የሚቀንሱ። ከነዚህ ውስጥ መካከል አንደኛው ትራዲሽናሊ crops were rotated. እንትኖችን እያፈራረቁ መዝራት ማለት ነው። ሰብሎችን እያፈራረቁ መዝራት by itself biodiversity ይቀንሳል። እንዴት? so that in a field one year cereal would be grown. በአንድ አመት ውስጥ ሲሪያልን ግሮ አደረግንበት። ሲሪያል ግሮ በምናደርግበት ጊዜ በዛ ኢንቫይሮንመንት ወይም ኒች ውስጥ ሰርቫይቭ ማድረግ የሚችሉ ኦርጋኒዝሞች ነበሩ ማለት ነው። ሲሪያል ግሮ ሆነበት እንደገና እሱ ይቀየርና ሌላ ሩት ክሮፕን ግሮ ይደረጋል። ለምሳሌ እንደነ ካሮት አይነት እንደገና ዘን in another year ደግሞ legumes such as beans and perhaps one year ቢኖችን ግሮ ልናደርግ እንደገና ደግሞ የሆነ ሰዓት ደግሞ ጀስት ግራስ ኦር ኖ ክሮፕ ልናደርገው እንችላለን ማለት ነው። እንደዚህ አግሪካልቸር ፕራክቲሱ እየተፈራረቀ በሮቴሽን በሚከናወንበት ጊዜ the rotation would be carried out with different times in different fields.
በተለያየ ፊልድና በተለያየ ቦታ ስለሚካሄድ so that all crops were always available ሁሉም ክሮፖች always available ናቸው ምክንያቱም በተለያየ ፊልድ ላይ አንዱ ካሮት ተክሎ ሊሆን ይችላል አንደኛው ባቄላ ዘርቶ ሊሆን ይችላል አንደኛው ደግሞ ትቶት ሳር ምናምን አድርጎ ሊሆን ስለሚችል ሁሉም ክሮፕስ available ሊሆን ይችላሉ በዚህ ሮቴሽን ውስጥ በአንድ አካባቢ this means that different animals could find different habitats ስለዚህ የተለያዩ አኒማሎች የተለያዩ ሃቢታቶች ይፈልጋሉ ነገር ግን the intensive farming of just one crop year after year keeping pests at bay with herbicide and pesticides reduce the habitats available ስለዚህ የተለያዩ ምርቶችን ቢመረትም እንኳን በተለያዩ ቦታዎች የተለያዩ ኦርጋኒዝሞች እንዲኖሩ ሁኔታዎች ቢመቻቹም ነገር ግን the practice of herbicides and pesticides available የሆነ ሃቢታቶችን reduce ያደርጋሉ so such practice have been blamed for the decline and in some cases the local extinction of species ስለዚህ ፕራክቲስ የባዮዳይቨርሲቲያችንን እንደሚቀንስ መገንዘብ ያስፈልጋል ባዮዳይቨርሲቲ ሲባል የሁሉም ብዝሃነ ህይወት ስለሆነ ነው ያወራን ያለነው ስለዚህ አሁን በሌላ ኮንሴፕት አረም አይደሉ እንደ ሰብላችንን ያጠፋን ያ that's why ፋርመርሶችም እያደረጉ ያሉት እሱ ነው የሚያመርቱትን የሰብል ምርት እየቀነሰባቸው ስለሆነ ነገር ግን ባዮዳይቨርሲቲዎችን እያጠፋን መሆኑን መገንዘብ ያስፈልጋል ነው ኮንሴፕቱ ሌላው what is the status of biodiversity in Africa በአፍሪካ ውስጥ ያለው ባዮዳይቨርሲቲ ምን ይመስላል ይህ በፊገር 225 እና ቢ ላይ ኤክስፕሌን ተደርጓል mammal species richness and plant species richness in Africa respectively ያለ ስለዚህ ፊገር 225 እና ቢ ላይ ያለው ማየት ትችላላችሁ እዚህ ጋር መገንዘብ የሚያስፈልገው you can clearly see that the two are related mammal species and plant species are related ናቸው በጣም እንዴት ነው ሪሌትድ የሚሆኑ አንድ ኤሪያ ሃይ ፕላንት ስፒሺስ ሪች ነው ካል በሌላ መንገድ ደግሞ ሃይ ማማል ስፒሺስ ሪች ነው ማለት ነው the converse is true አንድ ኤሪያ ሃይ ማማል ስፒሺስ ሪች ነው ካል ሃይ የሆነ ፕላንት ስፒሺስ ሪችነስ አለ ማለት ነው ለዚህ ምክንያቱ ግልጽ ነው ምክንያቱም we have not just been talking about the way in which plant provides habitat and niche for animals ፕላንቶች ናቸው ፎሬስቶች ናቸው አኒማል እንደ ሃቢታትና እንደ ኒች ነው የሚያገለግሉ so the more different plants are there more different plants አለ ማለት more different habitat and niche for animals including mammals ማለት ነው እዚህ ጋር ግን አንድ ለየት ያለ ምሳሌ ማየት እንችላለን there is one important exception and important exception ማየት እንችላለን parts of South Africa ላይ very high የሆነ plant species richness ያለበት ቦታ አለ በጣም high plant የሆነ species richness ኑሮ ነገር ግን በተቃራኒው corresponding high animal species richness የለም ይህም ቦታ the phenops of South Africa ይባላል the phenops of South Africa ያ ማለት western እና eastern capes of South Africa አካባቢ ነው ይህ phenops has highest የሆነ concentration plant species አለው in the world ማለት ነው በተቃራኒው but the plants grow on very nutrient poor soil እነዚህ ፕላንቶች grow የሚሆኑ በጣም very nutrient poor በሆነ soil ነው ስለዚህ there is just isn't the protein in the plant to support a large number of mammals ስለዚህ እዛ ውስጥ የሚገኘው ፕሮቲን አኒማሎችን ሰፖርት የሚያደርግ ፕሮቲን ስለሌለ በተቃራኒው ትንሽ የሆነ አኒማልስ እናገኛለን ማለት ነው ትንሽ የሆነ አኒማልስ የሚገኝበት በዚህ በዌስተርን and eastern capes of South Africa ብዙ የሆነ ፕላንት ስፒሺዎች እያሉ ትንሽ የሆነ አኒማልሶች የኖሩበት ምክንያት because of the soil nutrients ነው because soil nutrients plants ውስጥ መልሶ ስቶር የሚሆን ነገር ስለሆነ ለፕላንቶቹን የመኖር እንትን ሰርቫይቭ የሚያደርጋቸው ኒች ስለማያገኙ ነው ሌላው አፍሪካን ብናያት a quarter
ማለትም ወደ 1229 species of the world approximately 4700 mammal species በአፍሪካ ውስጥ ይገኛሉ including 960 ስፒሺሶች የሚገኙት በሰብ ሳሃራን አፍሪካ ነው እንደገና በተጨማሪ 137 ስፒሺስ የሚገኙት በማዳጋስካር ነው ስለዚህ the eastern and southern savanna hosts large population of mammals including at least 79 species of antelope ይገኛሉ በአፍሪካ ሌላው more than a fifth of the approximately 10,000 bird species in the world are found in Africa በተጨማሪ about 1600 bird species are endemic in sub-Saharan Africa you see that Africa how much are rich in biodiversity በተጨማሪ about 950 species of amphibians are found in Africa making Africa together with South America ማለት ነው the continent with the highest number of amphibians ማለት ነው ስለዚህ እዚህ ጋር የሚያሳየን በከለሩ ያያችሁ አይደንቲፋይ ማድረግ ትችላላችሁ ከለሩን ያያችሁ እዚህ ጋር የሚያሳይ number of mammal species richness in Africa ነው የሚያሳየው እዚህ ጋር ደግሞ plant species richness or number of plant species per 3113 kilometer hexagonal cell ነው ስለዚህ ከለሩን ያያችሁ you're identified ስለዚህ በ3117 ኪሎ ሜትር ስኩዌር ሄክሳጎናል ሴል ውስጥ ምን ያክል ማማል ስፒሺስ እና ፕላንት ስፒሺስ አለ የሚለው ነው የሚያሳየን በየከለሮቹ አይደንቲፋይ ማድረግ ይችላል ኢትዮጵያን እዚህ ጋር በማየት ደመቅ ያለው ያረንጓዴማ አገራችን ኢትዮጵያ አረንጓዴውን ከለር በማየት ከ1500 እስከ 2000 እዚህ ጋርም ደግሞ የአገራችንን እዚህ ጋር ሁሉም ኢኳሊ ዲስትሪቢዩትድ አይደለም የተለያዩ ከለሮች ዞኖች አሉ እነሱን አይደንቲፋይ ያደረጋችሁ ማማልስ ኤንድ አኒማልስ ሪችነስን ማየት ትችላላችሁ ሌላው what about biodiversity in Ethiopia ነው በኢትዮጵያ ውስጥ ያለው biodiversity ምን ይመስላል ይሄንን you can see it from figure 2.5 A and P እዚህ ጋር biodiversity ማየት ይቻላል ስለዚህ the biodiversity in Ethiopia ከሌሎቹ የአፍሪካ ሀገሮች ኮምፔር በመናደርግበት ጊዜ the most ነው ነገር ግን ኬንያ ከኛ በተሻለ ከኢትዮጵያ በተሻለ የተሻለ biodiversity እንደሚገኝ መገንዘብ ያስፈልጋል ሌላው ኢትዮጵያ is an important regional center of biological diversity ናት ኢትዮጵያ ኢምፖርታንት የሆነች regional center ናት ለምን ለbiodiversity ለbiological diversity ያ ማለት ምንድነው wide range እና altitude and climate ስላለን wide range የሆነ altitude and climate ስላለን ለምሳሌ the isolation of the highlands of Ethiopia and the fact that there are so many different biomes present in the country are some of the reason for its high biodiversity ስለዚህ wide range ሆነ altitude and climate ያላት ሀገር ስለሆነ ቆላ ደጋ ወይና ደጋ የሚባለው የአየር ንብረት ያለባት ሀገር ስለሆነ እነዚህ ለተለያዩ biodiversityዎች ወይም high biodiversity እንዲኖር አስተዋጽኦ አድርጓል ማለት ነው ስለዚህ አንድ estimate suggest ምን ያሳያል መሰላችሁ ቢቲውን ከ6500 and 6700 plant species በአገራችን ውስጥ ይገኛሉ ከ6500 እስከ 6700 plant species በአገራችን ይገኛሉ ይህ ደግሞ ሪፕሬዘንት የሚያደርገው the fifth most diverse flora in Africa ነው ማለት ነው ሌላው about ከ10 እስከ 12% of these plant species are endemic to Ethiopia ያ ማለት approximately ከ6500 እስከ 6700 plant species ከ10 እስከ 12% ማለትም እስከ 1150 plant species በኢትዮጵያ ውስጥ ብርቅዬ የሆኑ የፕላንት ስፒሺስ ናቸው የሚገኙት ማለት ነው ሌላው and the story of plant species richness does not end with the wild plants in Ethiopia Ethiopia is one of the 12 centers of origin ስለዚህ አንዷ the 12 centers of origin ናት ወይም the beloved centers of cultivated crops የሚገኙባት ሀገር ናት there are 11 cultivated crops which have their center of genetic diversity in Ethiopia
ስለዚህ ኢትዮጵያ ኦሪጂን የሆነ የራሳቸው ጄኔቲክ ዳይቨርሲቲ ያለባት ሀገር መሆኑን መገንዘብ ያስፈልጋል። ለምሳሌ there are 11 cultivated crops which have their center of genetic diversity in Ethiopia. These are ኮፊ አረቢካ አገራችን ኢትዮጵያ የኮፊ አረቢካ መገኛ ናት። ቡና እያልን የምንጠራው ሳይንቲፊክ ኔሙ ኮፊ አረቢካ የሚባለው ቡና መገኛ ሀገር ናት። ሌላው ጤፍ የምንለው በሳይንቲፊክ ኔሙ ማለት ነው ኤርግሮስቲስ ቴፍ ተብሎ የሚጠራው ፕራይመሪ ምግባችን ብርቅዬ የሆነ የሀገራችን ምርት ነው። ሌላው እንሰት የምንለው እንሰት ቬንትሪክለም የምንለው ወይም እንሰቴ የምንለው መገኛችን ሀገር ኢትዮጵያ ናት። ሌላው ኮቺኒያ አቢሲኒካ የምንለው ወይም አንጮቴ የሚባለው በኦሮሞ ክልል እንደ ባህላዊ ምግብ ሆኖ የሚያገለግል ነው አንጮቴ። ሌላው ጉጂሺያ አቢሲኒካ ወይም ኒገር ሲድ ወይም ኑግ የምንለው። ሌላው ብራሲካ ካሪናታ ኢትዮጵያን ሬፕ ወይም ጎመን ዘር የምንለው። ሌላው ካርቲመስ ቲንክሮትሬስ ወይም ሳፍላወሪንግ ወይም ሱፍ የምንለው። ሌላው ሰርጎም ስፒሺስ ወይም ሰርጎም የምንለው። ሌላው ሆርዲየም ስፒሺስ or barley የምንለው and ሌላው ሊነም ዩሲታቲሲሚየም ወይም ሊንሲድ ወይም ተልባ የምንለው። ሌላው ሪክነስ ኮሚነስ ነው ወይም ካስተርቢም ወይም ጉሎ የምንላቸው እነዚህ ነገሮች ኢንደሚካሊ በሀገራችን ውስጥ የሚገኙ ዳይቨርስ የሆኑ ስፒሺሶች ናቸው ማለት ነው። ስለዚህ ሀገራችን ብርቅዬ የሆኑ ፕላንቶችና አኒማሎች የሚገኙባት አገር መሆኗን መገንዘብ ያስፈልጋል ማለት ነው። ስለዚህ እነዚህ መቁጠር ትችላላችሁ። 1 2 3 4 5 6 7 8 9 10 11 ናቸው። 10 11 እነዚህ 11 there are 11 cultivated crops which have their center of genetic diversity are in Ethiopia. 11 cultivated የሆኑ ክሮፖች ገበሬ የሚያመርታቸው በጫካ ውስጥና በዱር በአራዊቱ የሚገኙትማ በየፎሬስቱ የሚገኙትማ ብዙ ናቸው። what I'm talking about is የሚመረቱ እየተዘሩ ገበሬው የሚያመርታቸው የሚያበቅላቸው cultivated የሚደረጉ ናቸው። 11 cultivated crops አለን ሳይንቲፊካሊ ሬጂስተርድ የተደረጉ ግን ባዮዳይቨርሲቲ ሪችነስ ግን የሀገራችን ከዚህ በላይ መሆኑን መገንዘብ ያስፈልጋል። we are talking about the cultivated crops። ስለዚህ እዚህ ጋር different varieties of coffee in Ethiopia ነው። የቡና አይነቶችን ስታዩ እዚህ ጋር የተለያየ የቡና አይነቶችን ነው የሚያሳየው። ስለዚህ የሊሙ ቡና አለ፣ የለቀምት ያለ፣ የጅማ አለ፣ ኤሌ ባቡር፣ የቴፔ፣ የይርጋ ጨፌ፣ ሲዳማ፣ ሀረር፣ ድሬዳዋ እያለ ይቀጥላል። ኦኬ ሀገራችን we are rich of the coffee arabica። ሌላው it is the effort of the farmers። እነዚህ 11 cultivated crops ኤግዚስት ወይም ኢንደሚክ ሆነው የቀጠሉበት ምክንያት the effect of the farmers ለገበሬዎቻችን ምስጋና ይገባቸውና it is the effort of the farmers of Ethiopia that have generated and maintained the diversity of crop plants in the country። በተጨማሪ ኢትዮጵያ ሀገራችን ኢምፖርታንት የሆነ ሴንተር ኦፍ ጄኔቲክ ዳይቨርሲቲ ኦፍ ፎሬጅ ፕላንትስ ይገኛሉ። 46 ሌጉመስ አር ኢንደሚክ ቱ ኢትዮጵያ። እነዚህ ሌጉመስ የምንላቸው ኢንክሉድ ስፒሺስ ኦፍ ትሪፎሊየም ወይም ክሎቨር የምንለው፣ ቪጋና ታይፕ ኦፍ ቢ ነው። ላብላብ የሚባለው ይህ ላብላብ ኦል ፓርትስ ኦፍ ዘ ፕላንት which are edible የሆነ ነው። these plants are used to feed and important because they add nitrogen into the soil። ናይትሮጅንን እንደ ፕላንት ፊድ ሆኖ የሚያገለግለው በተጨማሪ ግን ናይትሮጅንን ወደ ሶይላችን ውስጥ አድ በማድረግ
ናይትሮጅን ፊክስ ባክቴሪያ ሲምባዮቲካሊ በሩት ውስጥ ግሮ የሚያደርጉበት ፕላንት ነው። በተጨማሪ ዘ ሃይ ስፒሺየስ ሪችነስ ክሬት በሀገራችን ውስጥ እነዚህ ሃይ ስፒሺየስ መኖሩ ምን ክሬት አድርጓል? ዳይቨርስ ኢኮሎጂካል ዞን ክሬት አድርጎልናል። with many ecological needs for animals to feed ማለት ነው። ስለዚህ every group of vertebrate animals is well represented in ኢትዮጵያ ማለት ነው። ስለዚህ እዚህ ጋር በሁለት አራት የምናየው a summary of the vertebrate biodiversity of ኢትዮጵያ ነው። ስለዚህ እዚህ ጋር የሚያሳየው ምንድነው? vertebrate group ነው። number of orders, number of families, number of genera, number of species እና endemic to ኢትዮጵያ ነው። በአጠቃላይ vertebrate groups of mammals ስናይ number of orderአቸው 12 number of families 40 number of genera 144 number of species 277 እና endemic to ኢትዮጵያ 22 ይገኛሉ። ሌላው በርድስን ስናይ 24 ነው number of orderአቸው 87 number of family number of genera 306 number of species 861 endemic to ኢትዮጵያ 27 ሌላው reptilesን ብናይ number of order 4 እናገኛለን number of families 15 number of genera 36 number of species 78 endemic ኢትዮጵያ 3 ይሆኑ ይገኛሉ reptiles ማለት ነው። amphibians 5 number of orders 7 number of families 19 number of genera number of species 63 endemic ኢትዮጵያ 17 fish number of orders 5 number of families 14 number of genera 33 number of species 101 እና number of endemic ኢትዮጵያ 4 እናገኛለን። በአጠቃላይ there are other estimate of the number of orders, family, genera and species that different slightly from the table to 4 እዚህ ጋር በቴብል 4 to 4 ካየ ነው በተጨማሪ ሌላ number way of estimating አለ the numbers of orders, families እና genera እና speciesን identify የምናደርጉበት ለምሳሌ in terms of the biodiversity it's avia fauna birds የበርዶች እንትኖች ናቸው። Ethiopia is one of the most significant countries in mainland Africa. እዚህ ጋር ከዘረዘርናቸው mammals, birds, reptiles እያልን እና avia fauna birds Ethiopia is one of the most significant countries in mainland Africa. Again, Ethiopia diverse ecology contributes to the tremendous diverse bird life. የበርድ ላይፍን በምናይበት ጊዜ over 861 ስፒሺስ በኢትዮጵያ ይገኛሉ። at present አሁን ባለንበት ጊዜ 69 important bird areas አሉ which are also important for large numbers of groups of animals are identified by Ethiopian Wildlife and Natural History Society EWNHS. These include already existing protected areas and many other additional sites. Such protection is necessary as diverse bird life of Ethiopia is threatened, along with the overall diversity of the country as a result of number of practice. Some of the effects of this practice have been direct, others have been indirect. ለምንድን ነው እነዚህ ብርቅዬ የሆኑ አዋፎች የተለያዩ animal and plant diversity የሚገኝባቸው ቦታዎችን ፕሮቴክት ማድረግ ያስፈልጋል? ፕሮቴክት የሚደረግበት ምክንያት ምንድነው? ዳይሬክት ኤንድ ኢንዳይሬክት የሆነ የሰው ልጅ ፕራክቲስ ስላለ ነው። ስለዚህ አገራችን ኢትዮጵያ ብዙ የአዋፍ ዘሮች አሉ። ወደ 861 የሚጠጉ የበርድ ስፒሺሶች አሉ። ከነዚህ መካከል 69ኞቹ ለነዚህን በአሁኑ ሰዓት ማለት ነው እነዚህ የተለያዩ ስፒሺሶች የሚገኙበት 69 ኢምፖርታንት የሆነ በርድ ኤሪያ አለ። ይህ ቦታ አይደንቲፋይድ የተደረገው በማን ነው? በኢትዮጵያን ዋይልድ ላይፍ ኤንድ ናቹራል ሂስትሪ ሶሳይቲ EWNHS። እነዚህ ቦታዎች ሌሎች አዲሽናል ሳይቶችም አሉ ፕሮቴክትድ የተደረጉ ኤሪያዎች ናቸው። ለምንድን ነው እነዚህ ኤሪያዎችን ፕሮቴክት ማድረግ ያስፈልገው? ቢኮዝ የሰው ልጅ ዳይሬክት ኤንድ ኢንዳይሬክት የሆነ ፕራክቲስ አለ ባዮዳይቨርሲቲን ሊያጠፋ የሚችል። እነዚህ ዳይሬክት ኤንድ ኢንዳይሬክት ፕራክቲሶች ምንድን ናቸው የሚለውን በቀጣይ ቪዲዮአችን እናያለን። ሌላው ይህንን የዛሬውን ቪዲዮ ከመጨረሴ በፊት እነዚህ ኪወርድስን አንደርስታንድ ማድረግ ያስፈልጋል።
ስፒሺስ ምንድነው? ጂነስ፣ ፋሚሊ፣ ኦርደር እና ኢንደሚክ ምንድነው የሚለውን ፖይንቶች እንድታነቧቸው እጋብዛችኋለሁ። ስፒሺስ ማለት ግሩፕ ኦፍ ኦርጋኒዝም ሆነው ኢንተርብሪድ የሚያደርጉ ናቸው። ኢንተርብሪድ አድርገው እርስ በርሳቸው ነው ብሪድ የሚያደርጉት። እርስ በርሳቸው ብሪድ አድርገው ቪያብል የሆነ ወይም ፈርታይል የሆነ ኦፍስፕሪንግ ፕሮዲዩስ የሚያደርጉ ናቸው ማለት ነው። ጂነስ ሲባል ግሩፕ ኦፍ ክሎዝሊ ሪሌትድ ስፒሺስ ናቸው። ጂነስ ማለት ግሩፕ ሆነው ግን ክሎዝሊ ሪሌትድ የሆኑ ስፒሺሶች ናቸው። ለምሳሌ ደ ጂነስ ፌሊስን ብታዩ ኦል ስፒሺስ ኦፍ ስሞል ካትን ይዛል ማለት ነው። ሌላው ፋሚሊ ሲባል ደግሞ a group of related genera ነው። ለምሳሌ the family Felidae contain all cat-like animals large and small። ሌላው order ሲባል order is a group of genera that may different። order a group of genera ነው ግን may be different ሊሆን ይችላሉ but share some important attributes። common የሆነ important የሆነ attribute share ያደርጋሉ። ለምሳሌ the order Carnivora. The order Carnivora contains all carnivorous mammals, including the various cat-like mammals and dog-like mammals. ሌላ ኢንደሚክ ሲባል ብርቅዬ ማለት ነው። በአንድ ሀገር ውስጥ ብርቅዬ የሆኑ የሚገኙትን ነገሮች የሚያሳይ ነው። ኢንደሚክ ማለት ነው ብርቅ በአንድ ሀገር ብርቅዬ የሆኑ ፕላንቶችም አኒማሎችም ኢንደሚክ ፕላንትስ ኤንድ ኢንደሚክ አኒማል እንላቸዋለን ማለት ነው። ስለዚህ practice with direct effect on biodiversity. What are the direct practice on biodiversity የሚለው በቀጣይ ቪዲዮ እናያለን። በአብዛኛው ዩኒት ላይ የሚያስፈልጋችሁ ማንበብ ነው። በማንበብ ብቻ አንደርስታንድ ልታረጓቸው የምትችሉ ኮንሴፕቶች ናቸው። እኔ ያደረኩት ያለሁት እናንተ ሞር እንድታነቡ ለማበረታታት ያክል እንጂ ብታነቧቸው አንደርስታንድ የምታደርጓቸው ኮንሴፕቶች ናቸው ያሉት። ስለዚህ ፋይናሊ what I want to say is keep on reading። እየተከታተላችሁን ስለሆነ እናመሰግናለን። መልካም ጊዜ ይሁንላችሁ። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ።